ሰላም ጤና ይስጥልኝ ወደ ፕሮግራም ተከታታዮች እንዴት ናችሁ? እንኳን ወደ ዩቲዩብ ቻናሌ በሰላም ተመልሳችሁ መጣችሁ። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ ነው የመጣሁት። እኔ በቤቴ ውስጥ የምሰራውን የዶሮ አሰራር ይዤላችሁ መጥቻለሁ። አብራችሁን ቆዩ እላለሁ። አሁን ወደ አሰራሩ እንግባ። ያው በመጀመሪያ ለቪዲዮ ማጠር ስል ሽንኩርቱን ከትፌ እንደዚህ አድርጌ ቆንጆ አድርጌ ከተተኩኝ በኋላ ድስት ውስጥ ከትቼው ጥጄዋለሁኝ በራሱ በውሃው ለማብሰል ማለት ነው። ስለዚህ መጀመሪያ ስራ የሚሆነው እሱ ነው። ቆንጆ አድርጌ ይሄንን በራሱ ውሃ ካበሰልኩኝ በኋላ ተመልሰን እንገናኛለን። እሺ እንግዲህ ተመልካቾቼ እንደምታዩት ሽንኩርቴ እንደዚህ ሙክክ ብሎ በስሎ ቆንጆ ሆኖ በራሱ ውሃ ነው ቆንጆ ሆኖ በስሏል። አሁን የሚቀጥለው ማድረገው ደግሞ ምንድነው ዘይት ጨምርበትና በዘይቱ ቆንጆ አድርጌ ደግሞ ጥብስ አድርጌ አብስዬ ተመልሼ እንገናኛለን ማለት ነው። አብራችሁኝ ስላላችሁ አመሰግናችኋለሁኝ። ይሄንን በደንብ ካበሰልኩኝ በኋላ ተመልሼ ደግሞ እመጣለሁ። እሺ እንግዲህ ተመልካቾቼ አሁን ሽንኩርቴ በዚህ ደረጃ ላይ ደርሷል። በጣም ቆንጆ ሆኖ ተቅሏልቶ ያ ሁሉ ሽንኩርት ኦልሞስት 12 ፓውንድ ነው የተጠቀምኩት። ያ ሁሉ እንደዚህ ሽሪንክ ሆኖ እንደዚህ እዚህ ጋር ደርሷል። ድስቴን ቀይሬዋለሁ ምክንያቱም ይሄኛው የካስት አየርን ድስት ስለሆነ ወይም ደግሞ የብረት ምጣድ ድስት የምንለው ስለሆነ ቆንጆ አርጎ ሽንኩርቴን ውሃው እንዲመጥና እንዲጠበስ ይረዳኛል። ስለዚህ በዚህ ላይ አድርጌዋለሁ። አሁን እንደዚህ ቆንጆ ሆኖ ከተጠበሰ በኋላ በርበሬ ነው የማደርግበት። ያው በርበሬ እንደ ፍላጎታችን ነው። በእርግጥ ዶሮ ሲሰራ ትንሽ በርበሬ በዛ ይደረግበታል፣ ግን ሁላችንም እንደ ፍላጎታችን ይለያያል። ለኔ የማረገው በርበሬ ይሄ በቂ ነው። ይሄንን ቆንጆ አርጌ አቁላላዋለሁኝ። እንደምታዩት ከለሩ በጣም ነው የሚያምረው። ሽታው ደግሞ ገና ሳይቁላላ ራሱ በጣም ነው ደስ የሚለው። ያው የዶሮ ሲሰራ ትልቁ ስራ ከሽንኩርት መክተፉ ቀጥሎ ዋናው ስራ ግን ያው በርበሬ ከገባ በኋላ ነው። እንዳይቃጠልብን እንዳይዝብን እጃችንን ሳናሳረፍ ቆንጆ አርገን መጥበስ አለብን። ያ ነው የዶሮ ወጡን ጣዕም የሚያመጣው። ቁሌቱ ነው። ቁሌቱ ከተበላሸብን በቃ ዶሮ ወጡ መረሳቱ ነው ማለት ነውና እኔም አሁን እጄን ሳላሳረፍ ይሄንን ቆንጆ አርጌ እሽት አርጌ ካቁላላሁኝ በኋላ ተመልሼ እመጣለሁኝ። ከዛ በፊት ሁሌ ለምታበረታቱኝ ላይክ ኮሜንት ለምታረጉ እንዲሁም ደግሞ በጣም ጥሩዎች አላችሁ የኔን የምሰራውን ቪዲዮ ሼር ለምታረጉልኝ ዩቲዩበሮች በጣም ነው ማመሰግናችሁ። በጣም እግዚአብሔር ብድራችሁን ይክፈልላለሁኝ። በጣም ነው አፕሪሺየት ማድረጋችሁ። ሁላችሁንም መታችሁ የኔን ቪዲዮ የምታዩ በሙሉ በጣም ነው ማከብራችሁ፣ በጣም ነው መወዳችሁ፣ በጣም ነው ማመሰግናችሁ። ስለዚህ ይሄንን አሁን ቆንጆ አርጌ አቁላላለሁኝ። ይሄንን ቪዲዮ ስታዩ ወይም ደግሞ ወደ እኔ ቤት ስትመጡ የመጀመሪያችሁ ከሆነ ሰብስክራይብ አርጋችሁ የኔ ቤተሰብ ሆኑላችኋለሁኝ። የደውል ምልክቷንም መጫን አትርሱ፣ አዳዲስ ቪዲዮዎች ቶሎ እንዲደርሷችሁ። እሺ እንግዲህ ተመልካቾቼ እንደምታዩት የዶሮ ቆሌቴ በደንብ ተቁላልቶ በጣም ለረጅም ሰዓት እጄ ራሱ አላረፈም። በእውነት ነው የምላችሁ በጣም ነው እጄን የደከመኝ። በጣም ለረጅም ጊዜ ነው ያቁላላሁት፣ ለ1 ሰዓት ተኩል ከዛ በላይ ይሆናል ያቁላላሁት። እንደምታዩት በጣም ወደ ስር እንስ ብሏል። በጣም ከመቁላላቱም የተነሳ ሽታው በጣም ነው ደስ የሚለው። በጣም ነው ደስ የሚለው ቆሌቱ። አሁን ምንድነው ማደርገው የተፈጨ ነጭ ሽንኩርትና ዝንጅብሉን አደርግበታለሁ። ከዛ በኋላ ደግሞ ትንሽዬ ቅቤ አደርግበትና በቅቤ ደግሞ አሸዋለሁ። እስካሁን ድረስ ውሃ አላደረኩኝም፣ በዘይቱ ነበረ ስጠብሰው የነበረው። አሁን ደግሞ በቅቤ አደርግበታለሁ። ብዙ ቅቤ አላደርግበትም ምክንያቱም በኋላ ላይ መጨረሻ ላይም ቅቤ ስለማስገባበት ብዙ አላደርግበትም። ጀስት ትንሽዬ ቁሌቱን ብቻ ሞር እንዲያጣፍጥልኝና ቁሌቱ ሲታሽ በቅቤ ሲታሽ ቆንጆ ስለሚጣፍጥ ነው እንደዛ ማደርገው። በሱ ደግሞ አስገባና ይሄንን ቆንጆ አድርጌ አሸዋለሁኝ። እሱን አሽቼ ደግሞ ትንሽ ካበሰልኩት በኋላ ተመልሰን እንገናኛለን። አብራችሁኝ ስላላችሁ አመሰግናችኋለሁኝ። እሺ እንግዲህ ተመልካቾቼ አሁን ደግሞ እንደዚህ ቆንጆ አርጌ በቅቤው ጠብሻለሁኝ። በጣም አሪፍ ሽታ ነው ያለው። በጣም ቆንጆ የሆነ እየሄደ ነው ያለው። አሁን ምንድነው ማደርገው የዶሮ ስጋዬን ነው የምጨምርበት። የዶሮ ስጋዬን ቆንጆ አርጌ በደንብ ቆንጆ አርጌ በሎሚ ዘብዝቤ በአቼቶ በጣም ቆንጆ አርጌ አጥቤዋለሁኝ። የምጠቀመው ቆንጆ ኦርጋኒክ የፋርም ዶሮ ነው የምጠቀመው።
ስለዚህ አንዳንድ ሰዎች እንትናቸውን ዶሮዋቸውን ገንፈል ያደርጉታል። አንዳንዶች እንዲሁም ወደ ኦቨን ውስጥ ራሱ አስገብተው ይጠብሱታል በፊት ከማስገባታቸው በፊት። ያንን ሁሉ ነገር እኔ አላደረኩኝም። ማድረግ ትችላላችሁ ከፈለጋችሁ። እኔ ስጋው ይሄ ኦርጋኒክ እንዳልኳችሁ የምጠቀመው ዶሮ ኦርጋኒክ ስለሆነ ስጋው ይረግፋል ምናምን የሚባል ነገር የለም። ቆንጆ ከዚህ በፊትም የተጠቀምኩት ዶሮ ስለሆነ ቆንጆ ነው። እኔ በእንደዛ ነው የማደርገው። ቆንጆ አርጌ አጥቤዋለሁ፣ ቆንጆ አርጌ አስተካክየዋለሁ ሁሉን ነገር። ስለዚህ እኔ ያንን ነገር አላደረኩትም፣ ዘልየዋለሁ። እናንተ ግን ከፈለጋችሁ እንደፈለጋችሁ እንደ ቤታችሁ እንደ ስታይላችሁ እንደምትወዱት አድርጋችሁ ስሩ። እኔ አላደረኩበትም። አሁን ደግሞ ስጋውን አስገብቼ ከስጋው ጋር ቆንጆ አርጌ ስጋውን ደግሞ አበስለዋለሁ። ከዛ በኋላ ደግሞ ተመልሰን እንገናኛለን። እሺ እንግዲህ ተመልካቾቼ አሁንም የዶሮ ስራ እንደቀጠለ ነው። የዶሮ ወጥ ስራችን እንደቀጠለ ነው። እዚህ ጋር ደግሞ አሁን ስጋውን በደንብ ቆንጆ አርጌ አብስየዋለሁኝ። በጣም ያው ለቪዲዮ ሲባል ቪዲዮን እያሳጠርኩ እየቆረጡ ስለማሳያችሁ ነው እንጂ በጣም ለረጅም ጊዜ ነው የተቆላላው። ከ1 ሰዓት ከግማሽ በላይ አድርጌ ቆንጆ አድርጌ አብስየዋለሁኝ ስጋውን። እንደምታዩት ስጋው ከላዩ ላይ ምንም ከአጥንቱ ላይ አልወደቀም፣ ምንም አላደረገም። ስለዚህ ቆንጆ ሆኖ በስሏል። አሁንም ማደርገው ምንድነው ከዚህ በኋላ እስካሁን ድረስ ውሃ አላረኩበትም። ቆንጆ በዘይቱና በቅቤው ነበር የጠበስኩት። አሁን እከልሳለሁ ማለት ነው። ከዛ በኋላ ያው ስንከልስ እንደ ፍላጎታችን ነው፣ የመረቁን ብዛት እንደ ፍላጎታችን አድርገን ነው የምንከልሰው። ለኔ በቂ ነው። ይህንን ደግሞ ትንሽ አበስለውና ከዛ ተመልሰን እንገናኛለን ማለት ነው። አመሰግናለሁ። እሺ እንግዲህ ጓደኞቼ አሁን ደግሞ ስጋችንን አቁላልተናል። ከልሰን ደግሞ የተከለሰው ቆንጆ ሆኖ በስሎ እዚህ ላይ ደርሷል። አሁን ከዚህ ቀጥሎ ማድረገው ምንድነው ከላይ ቅመማ ቅመሞችን ጨምርበታለሁ። እስካሁን ድረስ ጨው አልጨመርኩኝም፣ ኮረሪማ አልጨመርኩኝም። ስለዚህ የተፈጨ ኮረሪማ ጨምርበታለሁኝ፣ የተፈጨ ጥቁር አዝሙድ ጨምርበታለሁ። ከዛ በኋላ ደግሞ ትንሽ የተፈጨ ነጭ ሽንኩርትና ዝንጅብልም ከላይ አደርግበታለሁኝ። ድጋሜ ሊወጥ አካባቢ ላይ ይደረጋል። ቆንጆ ጣዕም ይሰጠዋል። የቅመም አጨማመራችሁንም ያው እንደ ክልሳችሁ እንደ ከለሳችሁት እንደ ውሃችሁ አበዛዝ ነው። ኮረሪማ በዛ ብታረጉበትም ቆንጆ ነው የሚሆነው። ጨውም አትርሱ፣ ጨውም አረግበታለሁኝ። ከዛ በኋላ እሱን ደግሞ ትንሽ አበስለዋለሁኝ ማለት ነው። እንደምታዩት ዶሮ ወጥ በጣም ነው የሚያምረው። ሽታው በስማም በቃ በጣም ነው ደስ የሚለው። ከለሩም እንደምታዩት ያምራል። ቆንጆ በርበሬ ነው። ሁሉ ነገሩ በጣም ቆንጆ ሆኗል። በጣም ቆንጆ ሆኗል። እንግዲህ ያው ለመበላት እየደረሰ ነው ማለት ነው። አብራችሁኝ ስላላችሁ በጣም ነው ማመሰግናችሁ። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር በማድረግ አበረታቱኝ እላችኋለሁኝ። አስተያየታችሁን ስጡኝ። ኔክስት ማየት የምትፈልጉት ቪዲዮ ካለ ንገሩኝ፣ ምን አይነት ቪዲዮ ማየት እንደምትፈልጉ። ያ ሁሉም ለምታደርጉልኝ ነገር በድጋሚ በጣም ነው ማመሰግናችሁ። አሁን ይህንን ደግሞ ትንሽ ከቅመማ ቅመሙ ጋር ዶሮ ወጤ እንዲደባለቅ ትንሽ ጊዜ አንተከትከውና ከዛ በኋላ ተመልሼ እመጣለሁ። እሺ እንግዲህ ተመልካቾቼ አሁን ዶሮ ወጤ እንደዚህ ሆኖ ወደ መጠናቀቁ ደረጃ ላይ እየደረሰ ነው። በጣም እንደምታዩት ሁሉ ነገር ቆንጆ ሆኗል። አረፋ ምንም ነገር የለውም። ላይ ሁሉ ነገር ምጥጥ አድርጎ ዘይቱ ከላይ ተንጣሏል። አሁን ምንድነው ማድረገው? መከለሻዬን ከላይ አደርጋለሁ ማለት ነው። መከለሻዬን ከጨመርኩኝ በኋላ በቃ ትንሽ መከለሻ ብቻ ትንሽ እንትን እንዲል ትንሽ እንዲገባበት ከወጤ ጋር እንዲደባለቅ ለትንሽ ደቂቃ ለ1-5 ደቂቃ ብቻ እንትን እለዋለሁ። አብሬ ኩክ አረጋዋለሁኝ፣ አብሬ አበስለዋለሁኝ። ከዛ በኋላ ተመልሰን እንገናኛለን። እሺ እንግዲህ ተመልካቾቼ አሁን የዶሮ ወጤ ወደ ማለቁ ደረጃ ደርሷል። እንደምታዩት በጣም ነው የሚያምረው። በጣም ሽታው በጣም ደስ ይላል። መልኩ በጣም ደስ ይላል እንደምታዩት። ስለዚህ አሁን የመጨረሻው የሚሆነው ምንድነው? እንቁላሉን ማስገባት ነው። እንቁላሉን ስናስገባ ሰንጠቅ አድርገን ነው የምናስገባው። እንደዛ አድርጌያለሁኝ።
ስለዚህ ይሄንን ካስገባሁኝ በኋላ ያው ይሄ መጨረሻው ደረጃ ነው ማለት ነው። ዶሮዬ ይሄንን ይመስል ነበረ። ስለዚህ አብራችሁኝ ስለነበራችሁ ይሄንን ቪዲዮ ስለተከታተላችሁ በጣም ነው ማመሰግናችሁ። በድጋሚ ለምታረጉልኝ ነገር በሙሉ በጣም ነው ማመሰግነው። ስለምትሰጡኝ አስተያየት፣ ሼር ስለምታረጉልኝ፣ ስለምታበረታቱኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ እላለሁኝ። ሁላችሁንም አዲስ ከሆናችሁ ያው ሰብስክራይብ በማድረግ የኔ ቤተሰብ መሆንን አትርሱ እላችኋለሁኝ። ከወደዳችሁት ከሌሎች ወዳጆቻችሁ ጋር ጓደኞቻችሁ ጋር ሼር አድርጉት ይሄን ቪዲዮ። በሚቀጥለው ቪዲዮ እስክንገናኝ መልካም የጥምቀት በዓል ይሁንላችሁ። ቻው።